سميش ملس جيتي بقالو يسبب لماتنا طبق على عالمياني اهون يمنقينيو با امارا كلل با مراب جامزون بجايبت انا وردا باونت منز قبلينو اهون من يدو غوش عانوس بتبالشوا با قد فو تفاري يه كومبوست عزق جاجتن لما يتن يدع لما يتن سلام درش بيتوش سلام درش بيتوش سلام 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 أنا أقول لك لم تكتلون ببالما يام ديم سلمي نجرا تكم بتعلو بزوجي. إيش عندي كذي بفيت يا قد فون دالكين يا كومبوست كمنا سلازة جاجتو يا طعم ترى طوال نديت ندم تازة جاجونا بوتاون نديت ندم مرتو التاسة يتشلال. بوتاون يا مرتو تني كسعي مكلل على لب كنفاس مكلل على لب يلال ببالما يام ندم نبالو كغرفم الناس لذي زافك على جنيه تلا مسرات على لب هلاوي ولاي تلا مسرات على لب كلا لا مسرات على لب أني أقول أقعد أمي هي زاف سلالة إيهنا نوي تتكم فتنا أو نداس نداس الرهيب كوتران غرفة ميلا ونفاس ميكلا كلو على نا بوتاوني مرة توت بزي ممكن يأتنا من زافوني مرة أيا قد فو أو بدن بأسر تاني على بوتا مرة تاو እንግዲ በኋላም ተሳየ ግባቶችን ነው ግባቶች ምን ምን እንደሚቀርቡ እስኪ በዝርዝራ እሺ ያሳያለሁ ይሄ ካረንጓዴ ቅጠል የተሰበሰበ ነው ያረንጓዴ ቅጠል ግባት ምን ተጠቀመ ይሄ ከከብቶችበት ነው የተሰበሰበው አዛባ ወይም የከብትበት ነው ምንለው አስፈላጊ ግባት ነው ምንን የተሰበሰበው ይሄ አመድ ነው ካመድ ነው የተሰበሰበው ያው ግባት ይሄ የጫካፈር ነው ያው ግባት ነው ከጫካፈር ነው የተሰበሰበው ግባት ይሄ ከከብትሽንት ወይም ውሃ ነው መንጀበጅበው ነው ያው ውህድ እንደሚሆንላችሁ ጀብጅቡት ብሎ ባለሙያም በሚያስተምሩ ከሱ ነው የሰበሰቡት ይሄ ደረቅ ሳር ነው ወይም ከየሰብል ቅሬት ደረቅ ሳር በስራ አስፈላጊ ነው ስለሚባል የሚንጠፈጠፈውን ነገር ይሸከማል ስለሚል ባለሙያው ስላስተማረኝ ይሄን የሰበሰቡት ይሄ ግባት ደረቅ ሳር ነው በስር የሚነጠፍ ነው ይሄ ደረቅ ሳር ይሄ ስራውን ሰርተን ከጨረስን በኋላ በ50 ሴንቲሜትር እየተከልነው ሙቀቱን مبلالاتنا قزقزانتنا مموقون من لكابتنا ونا بامسا بامسا سنتيمتر انتقلا شوال النزي يا قدفو انجدي سلا قباتو شو يمكو ساقصوش بس نسراتنا يا سايهن انجدي سلا سرارو التاسية تشلالة አዎ አሳያለሁ ቦታውን የመረጡት ይሄንን ነው እና እምሰራውም ይሄው የክረምት ኮምፖስት ነው እና የክረምት ኮምፖስት ሲሰራ የግድ ቅድም እንዳልሁ ግድግዳ ያስፈልጋል ወይም ጎተራ ጉድጓዷን የቆፈርኋት ከ15 እስከ 25 ሴንቲሜትር ወይም አንድ ስንዝር አንደኛ የሚጠለው እንትን ወደ ጎን እንዳይሄድ ያንን ከቆፈር በኋላ በስር ደረቅ ወይም የሰብል ቅሬት ደረቅ ነገርን አነጥፍበታለሁ እና ከዚያም በኋላ
ያው ቀደም የጠቆሙትን ያሳየሁትን ግባት ቀደም ተከተሉን እጄ በቀደም ተከተሉ መሰረት እየደረደር ሽቅብ ይሄ ስተሚሞላ አንድ 3 ክንድ ወይም 1.5 ሜትር እየደረደርሁ እሞላዋለሁ ያው ቀደም ተከተሉን እጄ ማለት እቺ 3 ክንድ ናት ወይም 1.5 እና ወርዱና ቁመቱ በዚች አንድ ነው የሚሆነው አያትች ከዚች በላይ መብለጥ የለበትም ነው የሚል ባለሙያው እና እቺ አያት 3 ክንድ ማለት ነው 1.5 ሜትር ማለት ነው እቺ በዚች ካደረኩኝ እቺ ደግሞ አያት እነዚህ ሁለቱም እኩል ነው የሚሆኑት ይሄ ግን ይሄ እንዳስፈልግነቱ ነው እንግዲህ ያዘገጃጅቱን ደግሞ እንዴት እንደሆነ ላሳይህ በመጀመሪያ ደረቅ ቅሬት ነገር ነው ማደርግ እና ሳር አምጪ እንፈጣለሁ ይሄንን ደረቅ ሳር ወይም ቅጠላቅጠል ካደረኩ በኋላ አሁን ይሄንን ይሄ እርጥቡ ሳር እና የከብቱበት የከብቱ ሽንት ወደ ጎንና ወደ ጎን ስለሚሰርክ ይሄኛው ይሸከማል ብዬ እሺ ከዚህ በኋላ ምንድነው የምደረደረው ከዚህ በኋላ ይሄን ካረግን በኋላ እርጥብ ቅጠላቅጠል ነው ከእርጥብ የሰበሰብናቸው ግባቶች ነው በዚህ ላይ የምንደረበው ይሄንን ካደረግን በኋላ አመከተከተው ቶሎ እንዲዋሃድ ካልተከተከተ ዝም ብሎ እንትን ይላል እና ይሄንን እየከተከተው ማደርገው ይዋሃዳል በደም ከትከተ ነው ማድረግ ያለብን መከተከቱ ጥቅሙ ምንድነው መከተከቱ አንደኛ ተስማምቶ ይቀመጥላ በደም ይስማማ እንትን አይሆን ሁለተኛ በከተከተው ቁጥር ቶሎ ይዋሃዳል ቶሎ እንትን ዲሞ እንትን እንዲብላላ ይሆንላል አሁን ከደረቁ ቅጠል በግምት ማለት ነው አንድ ስንዝር ወይም ለክተን ደረቁ ይሄ ነው አይደለ ከዚህ ይዘን እስከዚህ እስከምን ደርስ ድረስ አረንጓዴ ቅጠል እንሞላለን እዚህ በመቀጠል የሚያስፈልገን ግባት የከብት አዛባ ነው ወይም እበት ምን ነው ማለት ነው እና ስናረግ የዚህ ደሞ ውፍረት 2 ሴንቲሜትር ነው 2 ሴንቲሜትር ይሄ ያው አረንጓዴውን ቅጠል ካደረግን በኋላ 2 ሴንቲሜትር ወይም ውፍረቷ እንዲች ምትሆን ማለት ነው እንዲች ምትሆን በዚህ ልክ ማለት ነው አጠቃላይ እናለብሰዋለን በደንብ አስተካክለን አሁን እበቱን ያው በ2 ሴንቲሜትር ወይም በዚች ለክተን እበት አድርገናል የሚቀጥለው አመድ ነው ምናደርግ እና ቅድም ባደረግነው በበቱ ውፍረት ልክ በግምት በጣታችን በዚህ ወይም 2 ሴንቲሜትር ግምት አሁን አመድ ነው ምንቀጥለው ግባታችን አሁን ምናደርግ አመድ ነው የሚያቀብሉኝ አሁን በዚህ መሰረት ነው ምን አው እንደ አልሁት በ2 ሴንቲሜትር ወይም በጣታችን ለክተን እንደዚች ውፍረት ነው ምናደርገው ይሄ ባለሙያ እንደሚለን የሚያወውደው ትልቁ ነገር የሚሰራው ይሄ ነው የሚባል እና ይሄ ያስፈልጋል ይሄ ግባት ነው ምን ተጠቀመው ነው ግባት አፈር ነው አፈርም ቀድም ባልሁት በትና አመድ ባሉት ተመሳሳይ ውፍረት ነው ማለትም 2 ሴንቲሜትር የጫካፈር ለም ይሆነ እዚህ ጋር ቢዋሃድ የተሻለ መሬቱን ይቀይረዋል የሚባል ቦረቦር ያልሆነና ጠቆር ያለ አፈር ነው የሚፈልገው እና እሱን ነው እየተጠቀመ ያለሁት እያዘጋጀ ያለው ውፍረቱ 2 ሴንቲሜትር ወይም በልክችን ምትምቶ ይችን ታክል ይሄንን የጫካፈር ምን ነው
በአካባቢያችን የሚገኘውን ነው። በአካባቢያችን ዛፎች አሉ፣ ዋንዛዎች፣ ምሳናዎች፣ ዋርካዎች አሉ። ከዚያ ላይ ደና ለም አፈር ይገኛል። ቦረቦሩን ብንጨምረው አዙሮ የተሻለ አይሆንልን፣ ከንቱ መሸከም ነው የሚሆንና በጫካ ሳይሆን የሚገኙ እነዚህ ከቀልዝ ከአካባቢያችን የሚገኙ ከዛፎች ስር እነሱን ሆን ብሎ ማጠራቀም ነው። በግባትነት ማጠራቀም መያዝ ማለት ነው። እና እነሱ ያወሁዱልናል። ራሳቸው ማዳበሪያ ናቸው። በተፈጥሮም ያው ለማፈር የሚባሉ እነሱ ናቸው። እና ስለዚህ ጠቀሜታ ያላቸው እነሱ ናቸው እንጂ ወረወር የሆነውን የውስጡን አፈር ብናደርገው እንደውም ያበላሽብናል። ኮምፖስት እናዘጋጅ። የማይደረጉ ቅጠሎች ጽድ ባርዛፍ ናቸው። ሌላ ባዳካሎች ደግሞ አሉ። ከቁርጥራጭ ምን ተጠቅመን ምን ጥላቸው እነሱ ፕላስቲክ እንደ ጎማ ነገሮች እነሱን መርጥራው ተርመጣሉ። አጥንትም በተመሳሳይ ማለት እርግጥ አንደኛውን ቀደም ተከተል ጨርሰናል። ያሁኑ የክረምቱ ብዙሃ ያስፈልገው በጋ ግን በጣም ብዙሃ ነው የሚያስፈልግ። ግን ትንሽ እየከፈከፍ ነውና ውሃ ስናረግ ከመጥፎ ምንላቸው አሉ ላምባ ሳሙና የመሳሰሉት እነሱን አንጠቀም። እነሱን ከክቲካላቸው ያበላሹብናል። ስለዚህ ውሃ የክረምቱ ብዙ ያስፈልገውም ትንሽ ግን እናረጋለን። የክረምቱ ማያስፈልገው ምንድነው? ራሱ እንትኑ ቅጠሉ ውሃ ነው። ቅጠሉ ምንጠቀመው ግባት እርጥቡ ቅጠል ውሃ ስለሆነ ብዙ አንጠቀምም። ትንሽ ነው ያያረኩበት ያለው። ብዙ ውሃ እናረግም አሁን። አንድ ደረጃ አድርሻለሁ አሁን በአሰራር ማለት ነው። አሁን በዚህ ቀደም ተከተል መሰረት ጫፍ እናደርሰዋለን። ደረጃውን ቀድም በነገርኳችሁ በዚህ ደረጃ እናደርስና ከዚያም በኋላ ስንጨርስ አፈሩን ቁልል አድርገን ልክ ዳስ አይነት ወይም ቆርቆሮ አይነት እንደዚህ ማለት ነው። እንደዚህ አድርገን ቁልል አድርገን ላዩን ሳር እናለብሰዋለን። ሳር ነው ማለብሰው። ቢቻል ኬንዳ ካልሆነ ደግሞ ሳር ነገር ወይም የእንሰት ቅጠል እሱን እናለብሳለን። ይሄን እንመርጋለን። አሁን እየፈሰሰ የሚወጣውን አፈሩን ምኑን እንመርጋለን። በዚያ መሰረት ስራችን እንጨርሳለን። ቢያንስ ከ30 እስከ 40 ቀን ሙቀቱን ጠብቀን የሚብላላ ከሆነ እንገለብጠዋለን። በዚህ ደረጃ ነው እና ይሄንን እንደዚህ የምናደርገው ይሄን ከፍ አድርገን ከዚህ ጎብ የምናደርገው ትርፍ ውሃ እንዳይገባ ነው። ትርፍ ውሃ ከገባ ያበላሽብናል። የውደት መጠኑ ወይም መብላላቱን ያበላሽብናል። እና ስለዚህ በዚህ መንገድ ሳር እናለብሰዋለን። ትርፍ ውሃውን ወደዚያኛው ያንጠፈጥፈዋል። እና በዚህ መንገድ ነው። በኋላ እነዚህን እንተክላቸዋለን። መጨረሻ ላይ እንተክላቸዋለን። በአንዳንድ ክንድ ወይም በ50 ሴንቲሜትር ሙቀት መለኪያ ናቸው። እነዚህን እንተክላለን። አሁን እነዚህን ስንጨርስ እንተክላቸዋለን። ምንድነው ምንተክላቸው? አዩ አንዷን በዚህ እንተክላለን። አንድ ክንድ ለክተን ወይም 50 ሴንቲሜትር ማለት ነው። አዩ እንዲህ እናደርጋቸዋለን። እነዚህ ሙቀት መለኪያ ናቸው። ተብላልቷል አልተብላልቶም እያልን እየነቀልን ሙቀቱን እንለካባቸዋለን። እነ ምን ተጠቀምበት ውሃ ምን ተጠቀማለን። እና ስለዚህ ሙቀትና እንትኑን እንጠቀምና መቀዝቀዝና መሞቁን በዚህ እንለካለን። ከለካም በኋላ መድረሱንና ለመድረሱን የሚነግረን ይሄ ነው። በዚህ መሰረት ነው። ይሄንን ከጨረስነ በኋላ ከእንትኑ ተብላልቶ ትክክለኛውን ይዘት ከያዘልን ገለባብጠን በጥሩ ቦታ እናስቀምጣዋለን። ጥሩ ቦታ ቢያንስ በጣም ሽፍን ያለ የማይተንበት ቦታ ላይ ማስቀመጥ ነው። እሱን ካላደረግነው ዝም ብለ ፀሐይ ላይ ከተው ነው ይደርቃል። ካፈርነቱ ጫ አይሆንም፣ አፈር ይሆንብናል። እና ይሄ ነው ማለት ነው አጠቃቀማችን። አያገድፈው እንግዲህ ስላሰራሩ በደንብ አርገህ አሳይተኛል። አሁን የቀረን ጥቅሙን እስኪ ንገረኝ። ጥቅሙ የኮምፖስት ጥቅም አንተና እኔ አሁን ተነጋግረን የምንጨርሰው ባይሆንም አንኳሮችን ልነግርህ እችላለሁ። እሺ። አንደኛ ቁጥር አንድ የነበረውን ለምነት ለመመለስ ኮምፖስት ከፍተኛ ጠቀሜታ አለው።
كفتنيا عفرو بقول فنداي شرشر كبدتي ستعال لما نتونيت أبكال جنزباتش لما قوتة يردانا يتفترو ما داوريا ستتكم عندي عدد ركبت هو التامت سوستامت يردان سو سرش ما داوريا قنا عندي قزتهو لان دامت بچانو ميتكم سلزي يتفترو ما داوريا عفر لما نتونيت أبكال عندما تقول التامات يردها، كومبوست كزين بلاي مريتو رطبت اندي زيادة رجع. إن بعد عرموتشنم لما تفت كومبوست قامينو. مريتنم كبدة تسات أو إن مريتاشن بقور بقلا لون دايشر شر يادة رجع. أيا قد فو عندي سلازك جاش تكمو بدم بسر التانية. لهون يكرن متاستل الفو ملك تلالي روش شر سادوش كانت ميوصل من دنا. أني بزي عقد أمي ماستل الفو ملك. ليلوش أرسوات دروش كومبوست بيزجاجو بات أمتى تكامي هنا لبيجنا ماسترال. ممكن ياتون من دونه. سو سر رشما داوري أكش ساتشو أوتو. كمكزات. عمرو أشو ناس منو تنش قول بتاوتو. سنفت ناس وقدو. سو يتفترو ما داوري بيزجاجو. بيجاتني أزنا ونتتن. إلى لا سو كلي لا سوق كمرود. هنا ناس زجاجتن. تنش دكامي تيجال. سون دكام أس وقدن. ماشيم سان لفا سلام الناقين. لفتن وقارو أشين ما زجاجت. ممكن ياتون من يام. ما داوري أسرى وشون نمالت نوكو بزي مسرت بالمويا عند مينغرن هنا البنسراكو كسر وسرش ما داوري وش هون نمالت توسرش ما داوري من جذابتن بقل قلب من جذابت إن يا دكان من أسوق جدا هنا البناز زجاج ببالمويا مكر يتاق جزلة بيتاقين درس يمتا يمكرنو هنا نازجاج ده لم عفر عفر عشان مري تاقين لم كهونة كسر وسرش ما داوري كهوت أنا يتفطر ما داوري ما نازجاج بيت مكريات من دنو بزوي زرزر هاتشوا الله هون مريتن ك هون كون بكالالو ميشرى شروب لنا جنزا ونبيون بشتاشن بنول عند بك ولات جلجل بجزابت بيتسو لمرابت شلالنا مسترالفو باتروين يجدفو لزي كومبوز جيت جزيان غلواتن نصوات عرسلتا برهن بدعم نمسجنالن شجن نجا كنجا بوالا متسلمنات انتشارسات ملكان فكارينو بدعم نمسجنالو او بكب المشات شارسات عالو مشات او بل شو شو اما سكنالو بيتي درس متى يمكرهن لنا ونجمس قانو مش لانتنو بلهنو اما سأعطل ليقن تقوني اتطفا تمال كاشو تشاشن انجدي اندايياتشوت كارسوادر قدفو تفاري يه كومبوست لازججاجت ايتانال سلازي هلاشنم كسو مرت تموكرو وسدن هلاشنم بيهي تاشن لازججاجتن كومبوستن بنتكم أواجهنو. هنن كومبوست زجيت بتلاقيه تمكرو بتاسفوت يتشعل وطية ثامثون على شو. ديوم مرتنا مرتامنة لما جمر يافرنا من لنتن لما جمر. ديوم يه مارا ورا وجهن لما كأنس بتعم تكمي تعلو كومبوستنا وسلازي كل شو أزجاج تاش بتتكمو ملكام تمكرون على الله هم سجنال.